ሰላም ባላችሁ አውስ ሰላም ያላችሁ ነው የቻናል ቤተሰቦች እንደ አይነት ቪዲዮ መስራት የምትፈልጉ ከሆነ እንዴት እንደሚሰራ በቀላሉ YouTube ቻናሌ ላይ ሰርችላችኋለሁ መጣችሁ ማየት ትችላላችሁ YouTube ቻናሌ ባዮ ላይ የቲክቶክ ባዮ ላይ አለላችሁ ወይ ደግሞ ክብሯን ቻናሌ ቤተሰቦች እንኳን ወደ ቲዲ ያየሽ የዩቲዩብ ቻናል በደህና መጣችሁ እንግዲህ ዛሬ ምርጥ እንደዚህ ዲቴት የሆነ የቪዲዮ ኤዲቲንግ ይዤላችሁ መጥቻለሁ እንዴት አርጋችሁ እንደ አይነት ቪዲዮ እንደምትሰሩ ትማሩበታላችሁ ትወዱታላችሁ ከእናንተ የሚጠበቀው ይሄን ቪዲዮ ላይክ አርጎ መግባት ነው ላይክ ሳያረጉ መግባት በፍጹም የተከለከለ ነው ይሄ ቤታችሁ ነው አዲስ የሆናችሁ ደግሞ ሰብስክራይብ በማድረግ የዩቲዩብ ቻናሌ ቤተሰብ እንድትሆኑ ኮዲዩ ጥሪ አቀርባለሁ ቀጥታ ወደ ቪዲዮ እሽከታ ወደ ካይን ማስተር እንሄዳለን ማለት ነው ካይን ማስተር አፕሊኬሽን ከፍታለን እዛው ውስጥ ነው ይሄ ቪዲዮ የተሰራው ካይን ማስተር አፕሊኬሽናችን ይሄን መሰለ ያያችሁት ተከፈታችሁ በኋላ ያው ይሄውና ካይን ማስተር ዲስክሪፕሽን ቦክስ ውስጥ አስቀምጥላችኋለሁ ከሌላችሁ ይሄው እንደዚህ ከመጣላችሁ በኋላ ክሬት አካውንት ትሉታላችሁ በ1699 በመናም በተለያዩ እንትሮች ይመጣላችኋል ይሄኛው ለቲክቶክ ነው ይሄኛው ለዩቲዩብ ነው እናንተ 1699 ብላችሁ ከነካችሁ በኋላ ክሬት ትሉታላችሁ ማለት ነው ልክ እንደዚህ እንደምታዩት በጣም ቀላል ነው እናንተ በደንብ ሙሉ ቪዲዮ ማየት ብቻ እንጠብቃችሁ ስለዚህ እንደዚህ እንድከነካችሁ ክሬት ብላችሁ ከነካችሁ በኋላ ሚዲያ የምትለዋን ትነኩና ቪዲዮአችሁን የቀረጻችሁትን ቪዲዮ ትጭናላችሁ ማለት ነው መጀመሪያ ይሄው ቀረጻው እንደዚህ ነው ይሄ ቪዲዮ እንዴት እንደተቀረጸ እናያለን ካሜራው ስትቀርጹ መንቀሳቀስ የለበትም ማድረግ ጠብቀባችሁ ስልካችሁን ወይ አስቀምጣችሁ በስነ ስርዓት መንቀሳቀስ የለበትም ሁለቱንም ስትቀርጹ የተለያየ መጀመሪያ አንድ ቀርጻላችሁ ከዛ ደግሞ በጣችሁ እዛው አንድ ቦታ ላይ እንደተቀመጠ ስልኩ መንቀሳቀስ የለበትም ይሄን ከግምት ውስጥ ማስገባት አለባችሁ ከዛ ያው ይሄኛውን በቀኝ በኩል የምትጫሉትን ይሄኛውን ምን ታረጋላችሁ ለሁለት ከተከፈለ በኋላ ቪዲዮ ይሄኛውን ትጫኑና ዱፕሊኬት ታረጉታላችሁ ወይም ደግሞ ታባዙታላችሁ ዛጋ 3 ነጥብ ታባለች እሷን በመንካት ያው ቀስቱ ባለበት ስፕሊት አሴሌር ትሉታላችሁ ስፕሊት አርጋችሁታል በመቀሷ ስፕሊት ካረጋችሁ በኋላ ዱፕሊኬት አርጋችሁ ማለት ነው ከዛ ዱፕሊኬት አሴሌር ትሉታላችሁ ከዛ የላይኛውን ቪዲዮ ትደልታላችሁ የታችኛው ዱፕሊኬት የሆነው ሌየር የሆነውን ትታውትና ያኛውን ትደልታላችሁ ማለት ነው እኩል እንደዚህ እንደምታዩት በስልኩ ላይ እንደምታዩት አድርጋችሁ በስነ ስርዓት እኩል ገጥማችሁ ታስቀምጣላችሁ ሌየሩን ያችን 3 ነጥብጣብ ትነካላችሁ ዱፕሊኬት ሌየር ትሉታላችሁ በቀኝ በኩል ያለውን ቪዲዮ ክሊክ አድርጋችሁ 3 ነጥብጣብ ሲመጣላችሁ ዱፕሊኬት ማድረግ ነው እናንተ እንትን የሚጠበቅባችሁ ይሁን ከዛ ዲሌት አረጋችሁት የላይኛውን ዲሌት ታደርጉታላችሁ ኦሪጅናሉን ዱፕሊኬት የሆነው ሌየር የሆነው ይቀራል ማለት ነው እሱን ትጎታላችሁ ወደዚህ ልክ ቪዲዮ ላይ ያያያችሁት እያንዳንዱ ደጋግማችሁ ቪዲዮን ስታዩት በጣም ቀላል ነው ይገባችኋል ዋናው ከእናንተ የሚጠበቅ ፍላጎት ነው ይሄን ቪዲዮ ደግሜ ላስታውስ ላይክ ያላረክ ላይክ አድርጉ ሰብስክራይብ ያላረጋችሁ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳ ያው ልክ በዚህ መልኩ ካስቀመጣችሁት በኋላ ትነኩትና ሌየሩን እኩል ከኮርነር ጀምራችሁ ወደ ታች ታወርዳላችሁ እኩል ከኮርነር ጀምራችሁ መጀመሪያ ስፕሊት ሚለው ነው ፋርጋችሁ ካወረዳችሁ በኋላ ክሮፕ ሚል ይመጣላችኋል ክሮፕ ጋር ገብታችሁ ክሮፕ ስታደርጉ ሌየር ላይ ያለው ቪዲዮ ወደ ጎን ይሆንና ያኛው ደግሞ ለብቻ ይሆናል ማለት ነው ሌየር ያለውን ክሊክ ታደርጋላችሁ ከዛ ከዝርዝር ውስጥ ክሮፕ ሚል ይመጣላችኋል እንደምታዩት ክሮፕ አድርጋችሁ እንደዚህ ልክ ያያያችሁት አሁን እንዳለው ካስቀምጣላችሁ ማለት ነው
በጣም ቀላል ነው። እናንተ ለተለያየ ፐርፐስ ተጠቀሙበት ይችላልላችሁ። በዱፕሊኬት የሆነውን ቲክቶክ ላይ ለመስራት ቀልድ ለመስራት ሊሆን ይችላል። ዩቲዩብ ላይ ለተለያየ ራሳችሁን በራሳችሁ ኢንተርቪው ያደረጋችሁ እናም እሱን መስራት ይችላልላችሁ። እኩል በኩል ክሮፕ ካረጋችሁ በኋላ ያው በጣም ቀላል ነው። ክሮፕ አደረጋችሁ ወጣችሁ ማለት ነው። ወጣላችሁ ማለት ቪዲዮ ይሄን ይመስላል። ያው ምንም አይነት እንትን የሚያስቸግር ነገር የለውም። በማይክሮፎኑ እየቀዳውበት ስለሆነ ነው ድምፁ ያልተሰማችሁ እንጂ ሲጀምር እንደነበረው አይነት ቪዲዮ ሆነ ማለት ነው። ይሄ ነው እንግዲህ የዛሬው ይሄን ይመስላል። ውድ ተመልካቾቼ እኔን ሰብስክራይብ ያላረጋችሁ ደግሜ ላስተውሳችሁ ሰብስክራይብ አድርጉ። ይሄን ቪዲዮ ላይክ ያላረጋችሁ ላይክ አድርጉ። ላይክ በማድረግ እኔን አበረታቱኝ። ሌላ የተለያየ አይነት የኤዲቲንግ ቪዲዮ ይዤላችሁ የምመጣ ይሆናል በቀጣይ። ስለዚህ እናንተ አዲስ ከሆናችሁ ለቻናሌ ሰብስክራይብ አድርጉ፣ እንተጋገዝ፣ እንረዳዳ። ቪዲዮ ላይክ አድርጉ፣ አይቆጥርም። የዛሬው ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ባይ ባይ ባይ።